በየቤታችሁ በስራ ቦታዎችና በጉዞ ላይ ሆናችሁ ፕሮግራማችን ታዳምጡ መላው ኢትዮጵያውያን የተሳፈራችሁ ጥያራ ቀናችን ነው። በረራችን ደግሞ የሁለት ሰዓታት የፍቅር በረራ ነው። እናመሰግናለን አድማጮቻችን። እንግዲህ ወደ አፍሪካ ፈርድ ዝግጅታችን አልፈናል። በዚህ ዝግጅት ባሳለፍነው ሳምንት የአፍሪካ ፈርድ በሆነችው አዲስ አበባና ሀገራችን ኢትዮጵያ ውስጥ የተፈጠሩ አስገራሚና አዝናኝ መረጃዎችን ወደ እናንተ እናደርሳለን። እስኪ ወደ መጀመሪያ መረጃችን እንለፍ። አየሩ እንግዲህ ወደ መጀመሪያ መረጃችን ስናልፍ በቅርቡ የተመረቀው አንድ መንገድ አለ፣ የጎተራ ፑሽኪን አደባባይ መንገድ። እንግዲህ ለትራፊክ ክፍት ከሆነ በኋላ በጣም ብዙ የሆነ ተደጋጋሚ ትራፊክ አደጋዎች እየደረሱ መሆኑን ሰምተናል። መንገዱ በአገራችንም ሆነ እንግዲህ በከተማችን ከተገነቡ መንገዶች ውስጥ በዘመናዊነቱ ቀዳሚ ሲሆን፣ በቅርቡ ስራው ተጠናቆ የተመረቀና ለአገልግሎት የበቃ መንገድ ነው። ይሁን እንጂ መንገድ ወደ ስራ ከገባበት ጊዜ ጀምሮ በተደጋጋሚ እየተፈጠሩ ባሉ የትራፊክ አደጋዎች የሰዎች ህይወት መጥፋት ታዝበናል፣ የአካል ጉዳት። ከዚህም በላይ እንግዲህ በንብረት ላይ ከፍተኛ ጉዳት እየደረሰ ይገኛል። ብዙ ሰዎች ሞተዋል። ቁጥሩን እርግጠኛ ሆነን መናገር ባንችልም የሰው ህይወት ላይ የሞት አደጋዎች ደርሰዋል። ከተከፈተ በኋላ እንግዲህ በጣም ተደጋጋሚ የሆነ አደጋ እየደረሰ ያለ። ለዚህ ችግር የተለያዩ ምክንያቶች ይጠቀሳሉ። የቦታው ላይ እጄ ነበርን የሚል ነገር ለመታዘብ የትራፊክ መብራቶች በትክክል አይሰሩም። አብዛኞቹ ቦታዎች እየተተከሉ አሉ፣ ያልተተከሉም አሉ፣ በትክክል አይሰሩም። አንዱ ይህ ነው ለመንስኤ እንደ ምክንያት የሚጠቀሰው። ሌላው የአንዳንድ አሽከርካሪዎች ከልክ ያለፈ የመኪና ፍጥነትና የአንዳንድ እግረኞች መንገዱን ለመጠቀም መቸገር እንደ ምክንያትነት ይነሳሉ። ያ መንገዱ አዲስ ነው፣ ብዙ አካፋዮች አሉትና ለመሻገር ያመነታሉ። አዎ፣ እስኪ ለመድረስም አስቸጋሪ ነው። እንግዲህ ይህ መንገድ እንዳልኩሽ ዘመናዊ ከመሆኑም በላይ ብዙ አካፋዮችና ድልድዮች ያሉት በመሆኑ ስለ አጠቃቀሙ ለእግረኞች በቂ መረጃዎች በመገናኛ ብዙሃን ማስተላለፍ ይጠበቅበት ነበር። የመንገዶች ባለስልጣን አዲስ ነገር ሲመጣ ህብረተሰቡ እንዴት መጠቀም እንዳለበት አውቆ ነው ከዛ በኋላ መመረቅ ያለበት መንገድ። ትክክል ነው። ብዙ ጊዜ እንደው ማስተውለ ከሆነ መንገድ ሲሰራ ኢቭን የመንገድ ላይ የትራፊክ ላይቶች የአሽከርካሪን ያማከለ ነው፣ እግረኛን ያማከለ አይደለም። ብዙ ጊዜ የአሽከርካሪዎች ተራ የሚጠብቁበት ብቻ ነው እንጂ ለእግረኛው ደህንነት ተብሎ ታስቦ የሚዘጋጅ የትራፊክ ላይት እንግዲህ አልፎ አልፎ ሊኖር ይችላል እና ከዚህ በኋላም የእግረኛው እንደሚታወቀው አዲስ አበባ ውስጥ እግረኛ ይበዛል አይደል? ስለዚህ ብዙሃኑን ያማከለ ስራ መሻገሪያ ሊያስፈልግ ይችላል። ምናልባት ተጠንቶ ቦታዎቹ ላይ አደጋ ይበዛ ከሆነ ለእግረኞች መሻገሪያዎች ለብቻቸው መሰራት ሊያስፈልግ ይችላል። እንግዲህ ከዚህ በተጨማሪ እኛ የምናነሳው ተመሳሳይ አደጋዎችን ለመቀነስ የትራፊክ መብራቶች በትክክል መስራታቸውን የሚቆጣጠርና ችግር ሲፈጠርም አፋጣኝ ጥገና የሚወስድ አንድ አካል መመደብ አለበት ካሁን ሌሎች ብዙ አደጋዎች ከመፈጠራቸው በፊት። በመጨረሻም እንግዲህ አሽከርካሪዎች መንገዱን ሲጠቀሙ የመኪናቸውን ፍጥነት ባለፈው ሳምንት እያነሳን ነበር ስለ መኪናዎች። እንግዲህ ብዙ ነገር የሚያሳስቡ ነገሮች አሉ። መብረር የሚፈልጉ አሉ፣ አራት እግር ይዞ አንዳንድ አሽከርካሪዎች ሁሉን እያለ ማለት ነው። ያው መረጋጋት ጥሩ ነው። በእርግጥ መንገዱ ያጓጓል። በጣም በጣም ምቾት አለው። በጣም ያምራል። ለተሽከርካሪ በጣም ይመቻል። ግን ቢሆንም ደግሞ ያለንበትን ሁኔታ ማገናዘብ ያስፈልጋል። እግረኞቹ ሊቸገሩ ለማቋረጥ መንገድ ሊቸገሩ ይችላሉ ብሎ አስበው በተለይ ማካፋዮች፣ ምክንያቱም ማህበረሰባችን ብዙ አይነት ማህበረሰብ ነው ያለው። ገባ? ደካማ ሊኖር ይችላል፣ ሽማግሌዎች ሊኖሩ ይችላሉ፣ በእድሜ ገፉ ሊኖሩ ይችላሉ። እና እነዚህ አስበው በኃላፊነት እንዲያሽከረክሩ አደራ እንላለን። እንግዲህ ቀናችን እንዲያምር ማለት ነው። በጣም ጥሩ። እንግዲህ ወደ ሌላኛው መረጃችን ስናልፍ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ ዛሬና ነገ እንደሚካሄድ ሰምተናል። ይህ ምርጫ በየጊዜ ውዝግብ የማያጣው ምርጫ እንደሆነ ሁላችንም ስንታዘበው የቆየነው ጉዳይ ነው። እንግዲህ የዘንድሮ ምርጫ ምናልባት አፋር ላይ ዛሬ አራት ዓመት ሲካሄድ እንግዲህ በጣም አስቸጋሪ ለሀገራችን ሰቅጣጭ የሆነ ነበር። የውጭ ሀገር ታዛቢዎች ከፊፋ የመጡም ነበሩ። አንዳንዴ በጎጥ ተከፋፍለው ነገሩ ሲሰሩ ነበር። ያው እንግዲህ አፍሪካ ቀድመን አፍሪካን የአፍሪካ እግር ኳስ የመሰረትን ሰዎች ለራሳችን መሆን ሲያቅተን ያስተዛዝባል። ፊተኞች አለኞች መሆን የለብንም አይደለ? እስኪቀጥ ይመለታችን ቀደምትነታችን መቀጠል ይኖርብናል። እንግዲህ የዘንድሮ ምርጫ ከበፊቱ የተሻለ እንደሚሆን ተስፋ እናደርጋለን። ኳሳችን እንግዲህ በዓለም ሆነ በአፍሪካ ያለበት ደረጃ ጥሩ አይደለም አይደለ? እስከዛሬ ከመጣንበት መንገድ አንጻር ከፍ ዝቅም አንልም እዛው ካለ እንግዲህ በዚህ ላይ እንግዲህ ከክቡር ነቃቸው ተሰማ በኋላ በአፍሪካ እግር ኳስ ፌዴሬሽን እንኳን አገራችን የሚወክል ሰው እስካሁን አላገኘንም። በመሆኑም ተወዳዳሪዎችም ሆነ ድምጽ የሚሰጡ ወገኖቻችን ከግል ጥቅም ይልቅ ሀገርን በማስቀደም
ፍትሃዊ የሆነ ስራ እንደሚሰሩ ተስፋ እናደርጋለን። አሁን ላይ በመርጫው የሚወዳደሩ ሁሉም እጩ ተወዳዳሪዎችም ሆኑ ወደፊት ወደዚህ ስራ ለመግባት ለሚያስቡ ወገኖቻችን የምናስተላልፈው መልእክት ቢኖር ትልቅ አገር እንዲያስቡ በተለይ ሀገርና አህጉር ሊቀይሩ የሚችሉ ትልልቅ ሀሳቦች ይዘው እንዲመጡ እንግዲህ መልእክታችንን እናስተላልፋለን። አዎ ሀገርን ማሻገር የኋላውን ቆም ብሎ ማየት ያስፈልጋል። ዛሬ ለምንሰራው ስራና ሶስት ወራዳሪዎች አሉ። እንግዲህ ለሁሉም መልካም እድል እንመኛለን። ጥሩ ነገር እንግዲህ 2015 እንደምናይ በኳሳችን ላይም በሀገራችን ላይም ተስፋችን ነው። ወይም ቀጥሎ መረጃ ስንሄድ ሁለት አጫጭር መረጃዎች አሉኝ። የሩስ ኩራታችንና መመኪያችን የሆነ የኢትዮጵያ አየር መንገድ የአመቱ የአፍሪካ ቁጥር 1 ተመራጭ አየር መንገድ አክሊልን ደፍቷል። በተከታታይ ነው እንግዲህ እየደፋ ያለው ይገባዋል። ምክንያቱም ኩራታችን ነው። ጃንሆይ ናቸው የመሰረቱት አጼ ኃይለ ሥላሴ ከ70 አመታት በፊት። እንግዲህ የርሳቸው ያን የተኮላት ፍሬ ዛሬ ዛፍ ሆኖ ያደበ አኩርቶናል። እውነት ነው። እንግዲህ የግሎባል ትራቨል መጽሔት ባዘጋጀው የ2022 የትራንዚት አዋርድ ዳሰሳ በአፍሪካ ተመራጭ አየር መንገድ ሽልማትን አግኝቷል ማለት ነው። ሌላው መረጃችን ቀደም እንዳነሳ ነው ብዙ ተቋማቶች እያስመረቁ ነው ተማሪዎቻቸውን ሐምሌና ነሐሴ ላይ። ዛሬ ደግሞ የባህር ዳር ዩኒቨርሲቲ ከ6500 በላይ ተማሪዎችን እንዳስመረቀ ሰምተናል። ዩኒቨርሲቲ እንግዲህ በዚህ የምረቃ ዝግጅት ላይ ለሁለት የሀገር ባለውለታዎች የክብር ዶክትሬት ሰጥቷል። ለሰሜን ወሎ ሀገረ ስብከት ጳጳስ ብፁዕ አቡነ ኤርሚያስና ለጀግኒት ለኮሎኔል ደራርቱ ስሉም ዩኒቨርሲቲ የክብር ዶክትሬት ሰጣቸው። እንግዲህ ሁለቱም ይገባቸዋል። ሁለቱንም የኢትዮጵያ ሕዝብ ያውቃቸዋል በስራቸው። በተለይ ደግሞ የክብር ዶክተር ደራርቱ ቱሉ እንግዲህ በጣም ከሚጣፍጥ ድል በኋላ መሆኑ ደግሞ የተሰጣት በጣም ደስ የሚያሰኝ ነው። ይገባታል ብለን እናስባለን። እንኳን ደስ አለሽ ማለት እንፈልጋለን። ኤርሚያስም በተመሳሳይ በዛ በክፉ ጊዜ በጦርነቱ ጊዜ ሁሉንም በአንድ አድርገው ህዝቡን የመሩ ናቸው። ባለስልጣናቶች፣ ሌሎቹ ሸሽተው ሲወጡ ወሎ ላይ እንግዲህ ከዛ የነዛ ሰዎችንም አካላቶች ጦርነት ላይ የተሳተፉ በመላውን እንደ አባት አንድ አድርገው ያረጋጉ ሰዎች ናቸው። በትክክልም ከአንድ ከሃይማኖት አባት የሚጠበቅ ሃይማኖት አባት ዳግም አቡነ ጴጥሮስ ቢያቸው እንደዛ ምሰሩ። ዋና ኃላፊነቱ ለሰው ልጆች ሰላምን መስበክ አይደለ? ትልቅ ኃላፊነት ነው የተወጡት። እናመሰግናለን። እንኳን ደስ አላችሁ ማለት እንፈልጋለን። ወደ ሌላ መረጃችን እንለፍ። እንደገና ወደ ሳምንቱ በጣም አነጋጋሪ መረጃ ስናልፍ ወደ አውሮፓዊቷ ሰርቢያ ይወስደናል። በመላ አውሮፓ በተከሰተው አስከፊ ድርቅ ምክንያት በሰርቢያ የሚገኘው ዳኑቤ ወንዝ መጠኑ በከፍተኛ ሁኔታ በመቀነሱ ከ78 ዓመታት በፊት በሁለተኛው ዓለም ጦርነት ወቅት የሰመጡ የናዚ ጀርመን ግዙፍ የጦር መርከቦች ቁልጭ ብለው ለመታየት በቅተዋል ይላል መረጃችን። እነኚህ ከ20 በላይ የሚሆኑት መርከቦች በውስጣቸው በብዙ ቶን የሚገመት አውዳሚ ቦምቦች፣ ፈንጂዎችና ተተኳሾች ምንም ሳይበላሹ በመገኘታቸው የሰርቢያ መንግስት ማንኛውም ሰው ወደ ወንዙ እንዳይቀርብ አዋጅ ያወጣ ሲሆን እነኚህን የጦር መሳሪያዎች ለማስወገድም 30 ሚሊዮን ዶላር ያስፈልጋል ተብሏል። እንግዲህ ያስገርማል። በጣም ያስገርማል። ለመግዛት ያናይል ለማስወገድ ያናይል ወጪ ያስወጣል የሚለው እንዴ ነው። እንግዲህ አደገኛ የሆነ ነገር ዋጋ ያስከፍላል። በጣም እነኚህ የናዚ ጀርመን መርከቦች ከሰመጡበት ወንዝ ከ78 ዓመታት በኋላ ሰማዩንና ፀሐዩን ለማየት በመብቃታቸው የዓለም የአየር ንብረት ለውጥን እያመሰገኑ ያለ በሚመስል ሁኔታ ወንዙ ላይ ተንጎማለው ይታያሉ። እውነት ይመስላል። በጣም ከ78 ዓመት በኋላ የሚገርም ነው። በጣም ብዙዎች ግን የተስማሙበት ጉዳይ ጦርነት ምን ያህል አስከፊ እንደሆነና ጉዳቱ 100 ዓመታትን ተሻግሮ ለትውልዶች የሚተርፍ መሆኑን ነው። አዎ ዛሬ ለምንቀብራት እያንዳንዷ በጎም ሆነ ክፉ ነገር ለሚቀጥለው ዘመን ላይ እንግዲህ ቅድም አስተናል ጃንሆይ አየር መንገዱን አቋቁሞ አለፉ። የእርሳቸው የጣሉት መሰረት ዛሬ የኢትዮጵያ አየር መንገድ በዓለም ላይም በአፍሪካም አንደኛው ነው፣ እየመራ ነው በብዙ ነገሮች። በተቃራኒ ደግሞ ክፉ ነገር ስንጠቅል ለትውልድ ይቀጥላል እና ያንን ነው የናዚዎች እንግዲህ ያን የተሸንፈው ሲወጡ ሁለተኛ ዓለም ጦርነት ላይ እየጣሉ በየቦታው ነው ሄዱት። አውሮፓን መላ ማለት ነው፣ ራሻ ደርሶ ነው የተመለሱት። እና ያን የጣሉት ነገር እንግዲህ እንደዚህው ወጥቶ እየታየ ነው። ያው ጥንቃቄ ማድረግ ያስፈልጋል። ሰላም ያንጣልን ለሀገራችን። አሜን።